አማራ ጨርሶ እንዲጠፋ ነው የሚፈልጉት የኢትዮጵያ ጠላቶች ጨርሶ ለዘር እንዳይተርፍ ነው አይሆንላቸውም እንጂ ሌሎቹን ግን ለመለወጥ ነው የሚያስቡት ለምሳሌ እኔ ወላይታ ነኝ ሰባት ቤተ ቢቆጣር ያው ወላይታ ነኝ ሌላ ዘር አልተቀላቀለብኝም እና እንደ ወላይታ ከምባታ ሀዲያ ዳውሮና የመሳሰሉትን በጉልበትም ቢሆን ቋንቋቸውን በማስተማር ባህላቸውን እንዲቀበሉ በማድረግ ቢቻልም ሃይማኖት የለሽ አድርገው ዘራቸውና ማንነታቸው እንዲጠፋ ነው እቅድ የታየው። የሐሰት ትርክት ፈጣሪዎችና ከባታሪዎች ባወቁት በተማሩትና በኖሩበት ልክ ስለ ፖለቲከኛ ትክክለኝነት ሳይጨነቁ ዶማን ዶማ ብለው የሚገልጹት አንጋፋው ጋዜጠኛና የታሪክ አዋቂ ታዲዮስ ታንቱ ከታሰሩ ዓመታት ተቆጥሯል። በዘጠና እድሜ መዳረሻቸው ላይ መስዋዕትነት እየከፈሉ ያሉ የታሪክና የእውነት አባት ታዲዮስ ታንቱ አለማንሳት ወይም አለመጥቀስ ሁለታ ቢስነት ብቻ ሳይሆን ወጪት ሰባሪነት ነው። ፍርድ ቤት ሲጠበቅ የነበረው ዜና አቶ ታዲዮስ ታንቱ በተከሰሱባቸው ወንጀሎች ጥፋተኛ ቢባሉም በእስር የቆዩበትን ጊዜ እድሜያቸውና የጤናቸውን ሁኔታ ከግምት በማስገባት ተጨማሪ ቅጣት ሳይታከል ከእስር ይለቀቁ የሚል ነበር። ይሁንና በተቃራኒው ፍርድ ቤቱ 6 ዓመት ከ3 ወርና በተጨማሪ 20 ሺህ ብር ክፍያ የቀጣቸው መሆኑ ነው። አቶ ታዲዮስ ታንቱ ላይ የታዩ ፍርደ ገምድል አካሄዶች፣ አንደኛ በተከሰሱበት ጉዳይ አንድ ሰው ሐሳቡን ሲገልጽ ባስተላለፈው የጥላቻም ሆነ የቅስቀሳ አገላለጽ ጋር ተያይዞ ተፈጽሟል በሚባል ወንጀል ከሆነ የዋስትና መብታቸው መንፈግ የመጀመሪያው ፍርደ ገምድልነት ነው። ወንጀሉ ዋስትና የሚያስከለክል ብቻ ሳይሆን አዛውንቱን ከፍትህ ያመልጣሉ ተብለው ማይታሰብም። ሁለተኛ የዋስትና መብታቸውንም ከልክሎ በእስር ከመቆየታቸውን ባለፈ የተፈጠነ ፍትህ ማግኘት መብታቸውን አሳጥቶ ለክ የተወሳሰበ ከባድ ወንጀል የተፈጸመ ይመስል ለአመታት ከፍርድ ቤት ለተራዘመ እስር መዳረግ ሌላው ፍርደ ገምድልነት ነው። እሳቸው በታሰሩ በአመቱ በተመሳሳይ ጥፋት ፈጽሟል የተባለ ጎረምሳ በታሰረ በሶስት ወር የጊዜ እስራት የጊዜ ወር እስር ጨርሶ ወጥቷል። ሶስተኛ የመከላከያ ሰራዊት በተኛበት ሰሜን እዝ ላይ ሰቅጣጭ በሆነ ሁኔታ የጨፈጨፉና ያስጨፈጨፉ ሰዎች ገሚሶን እድሜያቸው ስለገፋና የጤና ችግር ስላለባቸው በሚል በነጻ ለቆ ወደ ውጭ አገር የሸኘ ገሚሶን የክስ ሂደታቸውን ወደፊት በሽግግር ፍትህ ይታያል በሚል ነጻ ለቆ ከተጠያቂነት ያስመለጠ የፍትህ ተቋም ይህንን ለአዛውንት የመራር ስስ ልብ ምነው በንጽጽር እጅግ በቀላል ወንጀል በከሰሳቸው አዛውንቱ ታዲዮስ ታንቱ ላይ መደንደኑ ሌላው ፍርደ ገምድልነት ነው። አራተኛ በጥላቻ ንግግርና አመጽ በመቀስቀስ የሚል የከሰሳቸውና አስሮ ያጉላላቸው የ84 ዓመት ሽማግሌ ላይ የ6 ዓመት ከ3 ወር እስር እና የ20 ሺህ ብር ቅጣት መወሰኑ ደግሞ ሌላው የለየለት ፍርደ ገምድልነት ነው። በእስር ዘመኑ መርዘም ላይ ለአመታት በእስር የቆዩ የስራ ገቢ የሌላቸው የተለየ ንብረትና ሀብት ያላፈሩ አቅማቸው የደከመ ድሃ አዛውንት 20 ሺህ ብር አምጡ ማለትስ ከየት የመጣ ፍርደ ገምድልነት ነው? ኢትዮጵያ የዓለም መሳቂያ መሆን የለባትም የምንለው ሰዎች ከየትኛውም ዘር ከየትኛውም ነገድ ብንወጣም በመረጃም ይሁን በመገናኛ ብዙሃንም ይሁን በሐሳብም ይሁን ሞራል በመስጠትም አቅም ካለን ደግሞ ገንዘብ በመስጠትም አስፈላጊውን ድጋፍ መስጠት አለብን። ነገር ግን
አሁንም ነገር ግን ይላል በምንም አይነት አማራ ቁርጦ ካልተነሳች እቺ ሀገር ትጠፋለች። አማራ ነው በፊታውራርነት እቺን ሀገር ጨርሶ ሳትጠፋ ሊያድን የሚችለው። ለመሆኑ ስንት ጊዜ ነው የሰውየው ስታመነጅ የምትኖሩት? እና አቶ ታዲዮስ ታንቶን ቢቻል ካሳ ከፍላችሁ አለም ተጸጽታችሁ ልቀቋቸው። ፕሮፖጋንዳ ዝም ተብሎ በጭካኔና በአልቂነት ተሰርቶ ያውቅም።